ከኔ የሆነ ምናል ሁሉ ባንተ ነው ሁሉ ባንተ ነው ሁሉ ባንተ ነው ጌታ ኢየሱሴ ሁሉ ባንተ ነው የሆነ ከኔ የሆነ ከኔ የሆነ አሜን ከኔ የሆነ ምናለ ጌታ ከኔ የሆነ ምናለ ሁሉ ባንተ ነው ወሎ ሁሉ ባንተ ነው ሁሉ ባንተ ነው ሁሉ ባንተ ነው ጌታ ኢየሱሴ ሁሉ ባንተ ነው የሆነ ጻንቼ መቆሜ ምረት በስቶ ነው ምረት በስቶ መውጣት መግባቴ ከንደ ደግፎኝ ከንደ ደግፎኝ አንድም ነገር የለም ከኔ ነው የምለው ከኔ ነው የምለው መላው እኔነቴ ኢየሱስ ባንተ ነው አባቴ ባንተ አባቴ ሆይ ባንተ ብርታት ባንተ አዘኔን ረሳው ለጨነቀኝ ያጨለማው አልፎ ባንተ ብርሃን የሚመለከተው እጁን ያንሳ አባቴ ሆይ ባንተ ብርታት ባንተ አዘኔን ረሳው ያስጨነቀኝ ያጨለማው አልፎ ጨለማ አልፎልኛል የሚል ጆሹ ከፍ አድርጎ ደላይ ጻንቼ መቆሜ ምረት በስቶ ነው ምረት በስቶ መውጣት መግባቴ ከንደ ደግፎ ከንደደግፎኝ አንድም ነገር የለም ከኔ ነው የምለው ከኔ ነው የምለው መላው እኔነቴ ኢየሱስ ባንተ ነው እጆቻችሁ ከፍ አድርጉና አባቴ ሆይ አባቴ ሆይ ባንተ ብርታት ባንተ አዘኔን ረሳው ጨነቀኝ ያጨለማው አልፎ ባንተ ብርሃን አየ አባቴ ሆይ ባንተ ብርታት ባንተ አዘኔን ረሳው ጨነቀኝ ያጨለማው አልፎ እጆቻችሁ ከፍ አድርጉና ጸንቼ ጸንቼ መቆሜ ምረት በስቶ ምረት በስቶ መውጣት መግባቴ ከንደደግፎኝ ከንደደግፎኝ አንድም ነገር የለም ከኔ ነው የምለው ከኔ ነው የምለው መላው እኔነቴ ኢየሱስ ባንተ ነው አባ በጭብጨባችሁ እስኪ አባቴ ሆይ ባንተ ብርታት ባንተ አዘኔን ረሳው ያስጨነቀኝ ያጨለማው አልፎ ያለፈለት ብቻቸዎቹ ከፍ ያርገና አባቴ ሆይ ባንተ ብርታት ባንተ አዘኔን ረሳው ያስጨነቀኝ ያጨለማው አልፎ ምረት በስቶ ምረት በስቶ መውጣት መግባቴ አው ከንደደግፎኝ ከንደደግፎኝ አንድም ነገር የለም ከኔ ነው የምለው ከኔ ነው የምለው መላው እኔነቴ አባቴ ባንተ ማጨብጨብ የሚችል እልልታ የሚችል ጌታ አባቴ ሆይ ባንተ ብርታት ባንተ አሰኒ
ያደረገኝ ያ ጨለማው አልፎ አው ባንተ ብርሃን አባቴ ሆይ አባቴ ሆይ ባንተ ብርታት ባንተ አዘኔ ደረሰው ያደረገኝ ያ ጨለማው አልፎ እልልታ ጭብጨባ ለጌታ እስኪ ካህኔ እንደ መልከ ጸዴ ካህኔ ለዘላለም ሾም ካህኔ ለነፍስ መዳን ካህኔ ምክንያቱ አንተ ነህ ካህኔ በማይጠፋው ሕይወት ካህኔ በማይሽረው ሞት ካህኔ የምትማልድልኝ ካህኔ ለናፍቂት ካህኔ እንደ መልከ ጸዴ ካህኔ ለዘላለም ሾም ለነፍስ መዳን ካህኔ በማይጠፋው ሕይወት ካህኔ በማይሽረው ሞት ካህኔ የምትማልድልኝ ካህኔ እልልታ የሚችላል እዚህ ቤት እልላለሁ ከምስጋና ሌላ ምን ሰጣለሁ ከማመስገን በቀር እልልታ ጭብጨባ ለጌታ እልላለሁ ከምስጋና ሌላ ምን ሰጣለሁ ከማመስገን በቀር በማለዳ በቀትር በማታ እልልታ ጭብጨባ ካህኔ ካህኔ እንደ መልከ ጸዴ ለዘላለም ሾም ለኔ ነፍስ መዳን ምክንያቱ አንተ ነው ካህኔ በማይጠፋው ክነት ካህኔ በማይሽረው ሞት ካህኔ የምትማልድልኝ ካህኔ ሆነ ባፌት ምን እላለሁ ከምስጋና ሌላ ምን ሰጣለሁ ከማመስገን በቀር በማለዳ በቀትር በማታ እልልታ ጭብጨባ ለጌታ ይሁንና ክብር መጣ አሁን ሃሌሉያ እልልታ ጩኸት ፉጨት ይቻላል ለጌታ ነው በሞት ያልተሻረ በሞት ያልተቀጣ በሰማይም ቀጥሏል ክነቱ የጌታ ስዕሎች እንዳይኖሩ ሞት ከልክሏቸዋል ከነ አሮን ክነት የኢየሱስ ይበልጣል በሞት ያልተሻረ በሞት ያልተቀጣ በሰማይም ቀጥሏል ክነቱ የጌታ ሌሎች እንዳይኖሩ ሞት ከልክሏቸዋል ከነ አሮን ክነት የኢየሱስ ካህኔ እንደ መልከ ጸደቃው ካህኔ ለዘላለም ሾሜ ካህኔ ለኔ ነፍስ መዳን ካህኔ ራስ አንተ ካህኔ በማይጠፋው ክነት ካህኔ በማይችረው ሞት ካህኔ የምትማልድልኝ ካህኔ ምን እላለሁ ከምስጋና ሌላ ምን ሰጣለሁ ከልልታ በስተቀር በማለዳ በቀትር በማታ አባቴ ሆይ አዎ ምን እላለሁ ከምስጋና ሌላ ምን ሰጣለሁ በማለዳ በቀትር በማታ በጭብጨባ ለጌታ በልልታ ችላ አላልኩትም የዋልከውን ውለታ ማን ያድነኝ ሞቶ በኔ ቦታ አቤት ሞቶ በኔ ቦታ ትዝ ይለኝ ጀመረ አዎ ውስጥ ውስጤን መዳኔ ሌላ ታምር ባይኖር የሚዘምራለ እዚህ ቤት የሚዘምራለ ችላ አላልኩት አዎ የዋልከውን ውለታ ማን ያድነኝ ነበር ሞቶ በኔ ቦታ በማ ሞቶ በኔ ቦታ ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ ሌላ ታምር ባይኖር ጩኸት ፉጨት ይቻላል ለጌታ ነው ሌላ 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 ነገር የለኝም በውስጤ
አበስቶ ከበሪያ ጆቻች ከፋል ወደ ላይ ከፍ ዘመን መቶ ይወሳው ይወሳው ታስበያል ምህረት ለኔ በስታ አቆመች የቆመ የቆመ ብቻ ጆቺናሳ ጸጋ በስቶ ጸጋ በስቶ ከበሪያልው ዘመን መቶ ታስበያል ምህረት ለኔ ጸንታ አቆመች አቆመች ወደገና ክብር ጌታ ክብር ጌታ ክብር ጌታ ክብር ጌታ ክብር ጌታ በልልታ በጭብጨባ ክብር ጌታ አው አው ክብር ጌታ ክብር ጌታ እጆች እነሱና ጸጋ በስቶ ከብሪያለው ዘመን መቶ ዘመን መቶ ታስበያለው ምህረት ለኔ በስታ አቆመች ጭብጨባ ምችን ክብር ጌታ ክብር ጌታ ክብር ጌታ በልልታ በጭብጨባ ካህኔ እንደ መልከ ጸዴቅ ካህኔ ለኔ ነፍስ መዳን ካህኔ ምክንያቱ አንተ ነህ ካህኔ በማይጠፋው ክነት ካህኔ በማይሽረው ሞት ካህኔ የምትማልድልኝ ካህኔ ሆነ በአፌት ምን ላለው ከምስጋና አሌ ምን ሰጣለው ከማመስገን በቀር በማለዳ ጭብጨባ ሚችል ኢየሱስ ምን ላለው ከምስጋና አሌ ምን ሰጣለው ከማመስገን በቀር በማለዳ በቀትር በማታ አባቴ ሆይ በጭብጨባ ካህኔ እንደ መልከ ጸዴ ለዘላለም ሾሜ ካህኔ ለኔ ነፍስ መዳን ምክንያቱ አንተ ካህኔ በማይጠፋው ክነት ካህኔ በማይሽረው ሞት ካህኔ የምትማልድልኝ ካህኔ እልልታ ጭብጨባ እስኪ ምን ላለው ከምስጋና ሌላ ምን ሰጣለው ከማመስገን በቀር በማለዳ በቀትር በማታ አባቴ ሆይ እልልታ ይሰማ የሚታየው ሌላ ነው የሚሰማው ሌላ እኔ ግን ቃሉን ሳስብ አግኝቻለሁ መላ የሚታየው ሌላ የሚሰማው ሌላ እኔ ግን ቃሉን ሳስብ እጆቻችን አንሱና ወደ ላይ እስኪ እንደ ንስር ወደ ላይ ከፍ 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 ወደ ላይ እንደ ንስር ወደ ላይ ወደ ላይ ተናገሩ እንደነሰር ወደ ላይ ወደ ላይ ወደ ላይ እንደነሰር ወደ ላይ ወደ ላይ ወደ ላይ ወደ ላይ ወደ ከፍ ወደ ላይ ሃሌሉያ አጠገባችሁ ያለው ሰው ያዛሩትና ያንተ ነገር ዝም ብሎ ወደ ላይ ነው የሚሄደው በሉት ንገሩ ታምናችሁ ያንተ ነገር ወደ ላይ ነው የሚሄደው በሉት ጣላታ ይዘውን በሉት ሰዎች አስቆሙን በሉት ሃሌሉያ የሚያምን አለ አራት ታምኑ የሚያምን አለ ወይ እጆቻችሁ ከፍ አድርጉ እስኪ እስኪ አንገታችሁን ከፍ አድርጉትና ወደ ላይ እስኪ ቀና ቀና ወደ ላይ አዲስ ክብር መጥቷል በኔ ላይ ከደመናው በላይ እንደ ንስር ከፍ ከፍ ላለው ላልታሰር ቀና ቀና ካንገቴ ቀና ወደ ላይ ቀና ቃል አለኝና ቀና ቀና
አንገቴ ቀና ወደ ላይ ቀና እጆች አስከፋርኩ ነው ወደ ላይ እስኪ እንደነሰር ወደ ላይ ቢዝነስ ወደ ላይ ነው አገልግሎት ወደ ላይ ነው ስራ ወደ ላይ ነው በሰዎች አጠነክፉም ቆማት ቀርበሉ ወደ ላይ ወደ ላይ ሃሌሉያ ኢየሱስ ጌታ ነው ደስ ያለዋል ሃሌሉያ እውላችሁ አሁን ስናመልክ ተፈተን ነው እናመልኩ አሜን ነው አሜን ነው ወይ አሜን እስኪጩና አሜን አልሰማችሁ ከዚህ በላይ እስኪ አሜን እግዚአብሔር መንፈስ ነው አሜን የሚመለከውና በእውነትና በመንፈስ ነው ደግሞ ሃሌሉያ ሃሌሉያ የሆነ ጊዜ አንድ ሰው ተጠየቀ ምን ተብሎ ተጠየቀ ምንድነው ስትዘምር ዝም ብለህ ምዘለው ዝም ብለህ ምጨፍረው ምን አግኝተ ነው ታባለ የጠየቀው ሰውዬ ቢመለስለት ስለማይገባው ምን አለው መሰላችሁ የተላጠ ሶኬት ላይ እጄን ይዘ ሶኬቱን ይዘ በስርዓት መጥቆም ከሆነ አንተ ጤነኛ አይደለም አለው ምክንያቱም የተላጠ ሶኬት ይዞ የሚቆም ማንንም የለም አይደል እንዴት እንደሚያደርገን እናቃለን የእግዚአብሔር መንፈስ አግኝቶን ደግሞ ከሆነለት በላይ ነው ምን ነው አሜን ኢየሱስ ጌታ አለ ሃሌሉያ እንደብድ እናመልካለን አሜን የሚስማማ አለ ለጌታ እስኪልታ ጭብጨባ ጮቱ ፉጨቱ ለኢየሱስ ዝቅበሉና በሽብሸባ ሃሌሉያ ዝቅ ሁሉም ሰው ያሸብሽብና ሞገስ የጠገበ ክብር የተረፈው ምስጋና አምልኮ ገንዘቡ የሆነው እሱማ የኔ ጌታ ነው እሱማ የኔ ጌታ ነው እሱማ የኔ ጌታ ነው እሱማ አረኔ አልያዝበት ሰዎች ሞገስ የጠገበ ክብር የተረፈው ምስጋና አምልኮ ገንዘቡ እሱማ እሱማ የኔ ጌታ ነው እሱማ የኔ ጌታ ነው እሱማ የኔ ጌታ ነው እሱማ የኔ በሽምሸባ የጌታዎች ጌታ የአለቆች ጌታ የስልጣናት የመሪዎች ጌታ የነገሥታት ጌታ እጆቻችሁ ከፍ አድርጉና እግዚአብሔር የኔ አባት ነው እሱማ እግዚአብሔር የኔ ነው የሚል ብቻ ይዘልና ወደላ የኔ አባት ነው እሱማ የኔ አባት ነው እሱማ የኔ አባት ነው እሱማ ዝለልና እስኪ የኔ አባት ነው እሱማ እግዚአብሔር የኔ አባት ነው እሱማ እግዚአብሔር አረጆት ያለው ሰው የኔ አባት ነው እሱማ የማ የኔ አባት ነው እሱማ ባይኔ በብረቱ አይቻለው ትልቅነትህን አይቻለዋ የማይሆነው ሲሆን አይቻለዋ ያለቀው ሲቀጥል ያየችን አንሳ ባይኔ በብረቱ ትልቅነትህን አይቻለዋ የማይሆነው ሲሆን አይቻለዋ ያለቀው ሲቀጥል እልልታ ጭብጨባ ስለዚህ አመልክሃል አመልክሃለሁ እኔማ አመልክሃለሁ ወገቤ ታጥቄ አመልክሃለሁ
ለከህ አመልክሃለሁ በጭብጨባ አንተ አንተ ታላቅ በኃይል ታላቅ ስም ታላቅ አንተ ታላቅ በኃይል ታላቅ ስም ታላቅ እጆች እነሱና ላንተ ያልተቻለ ላንተ ያቃተ ምንም ነገር የለም ላንተ የሚሳን ጂኒ ምን ቢፎክር ለጥቂት ጊዜ ነው ኢየሱስ ሲመጣ አራሻው ሲሆን በከፍታ ላይ ታቆማል አንደበት በሳቅ ትሞላለ የተዘጋጋ በር ትከፍታለ መጣ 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 አንደበት በሳቅ ትሞላለ እጆቻችን አሱና ቃል ካፍ ከወጣ አንተ ከተናገር የማይሆን ምን አለ ትዕዛዝ ካወጣ የረፈደ ቢመስል ቀናት ቢቆጠሩም ጊዜውን ጠብቆ መገለጡ አይቀርም በከፍታ ላይ ታበባለ አንደበት በሳቅ ትሞላለ የተዘጋጋ በር ትከፍታለ መንፈስ መጣብኝ ኢየሱስ ጌታ ኢየሱስ ጌታ ነው እውነት ንካውና ተገብ ያለው ሰው ስትዘምር የሚረበሽው ሰይጣን ብቻ ነው ማለት ተነቃነቅና ዘምር ማለት ሃሌሉያ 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 ተነቃነቅ ማለት አትገደብ አትታሰር ፈታ በልና ዘምር ማለት ሃሌሉያ ኢየሱስ ጌታ ነው ጨርቅ ያለው ጨርቁን ያዝ አትታዘቡ ጨርቅ ያለው ጨርቁን ያዝ የእግዚአብሔር ኃይል አለ እዚህ ቤት ሃሌሉያ ሶፍት ያለው ሶፍት ከፍ ታድርክ ሃሌሉያ ከፍ ከፍ ወደ ላይ ኢየሱስ ጌታ ኢየሱስ ጌታ አንተ ስትዘምር የሚረበሸው ሰይጣን ብቻ ነው አንተ ስትዘምር የሚፈታው ያንተ ቤት ቋጠሮ ነው ሃሌሉያ እጆችን ከፍ አድርግ ያመነ ብቻ ሶፍትን ወደ ላይ ከፍ ታድርክ ደስ ይበል በጌታ ደስ ይበል እጆችን ከፍ አድርግ ሃሌሉያ ላንተ ያልተቻለ ላንተ ያቃተ ምንም ነገር የለም ላንተ የሚሳን ጠላት ምን ቢፎክ ለጥቂት ጊዜ ነው ኢየሱስ ሲመጣ ግን አራሻው ዝነና በከፍታ ላይ ታቆማለ አንደበት በሳቅ ትሞላለ የተዘጋጋ በር ትከፍታለ ዳሜሎስ አዶና አንደበት በሳቅ ትሞላለ ሃሌሉያ ስለዚህ ዝም ብዬ አመልክሃለሁ ስለዚህ ዝም ብዬ አመልክሃለሁ ስለዚህ ዝም ብዬ ስለዚህ ዝም ብዬ ዝቅ በልና ከሙዚቃው ጋር አንተ ከሆነ መልሶን የነገርከኝ ምንም እንዳይመስለኝ ያደረከኝ እስከሚገርመኝ ድረስ እደሰታለሁ ከባዱ ፈተና ለካ ዝቅ በልና እስኪ አንተ ከሆነ መልሶን የነገርከኝ ምንም እንዳይመስለኝ ያደረከኝ እስከሚገርመኝ ድረስ እደሰታለሁ ከባዱ ፈተና ጩኸት ፉጨት ያለው ከባድ የሚባል ትልቅ የሚባል አችልም የሚል ቃልን አታውቅም ምንም መጣ ብል ስለዚህ በጭብጨባ ሁሉም ሰው ሁሉም ሰው ከፍ ያርግና ስለዚህ ዝም ብዬ ስለዚህ ዝም ብዬ ስለዚህ ስለዚህ ዝም ብዬ አመልክሃለሁ ስለዚህ ዝም ብዬ በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁት ፈልጌ ፈልጌ የፊቱን ፈገግታ ልጁን ሲያሳየኝ
እንኳን ጠይቀው ራሴን ሳትሆኝ ለካሰሳ ችግር መከራ ዝብሎ ዝብሎ ለካሰሳ ችግር ጥያቄ መኖሩ ሳስበ ጭወት ፍጨች ያለ ሃሌሉያ Hallelujah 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 ኢየሱስ ጌታ ነው። እጆቻችሁ ከፍ አድርጉታው ለመጨረሻ። እኔ እንደው ለማዴ ነው ዝም ብሎ መዘመር። እኔ እንደው ለማዳ አለኝ ችግር ፊት መዘመር። ስለ አንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ። አስፈሪው ተራራ ለምን መሰላችሁ? ዳሻ ተታዘበኝ መልኮል ተናቀኝ። ከምን እንደመጣው ማውቀው ነኝ። ምን ይሉኛል ብዬ ለክብሬ ሳልሳሳ እንደለመደብኝ ወደ ላይ ልነሳ። ይለይልኝ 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 የኢየሱስ ነኝ። ለይቶልኛ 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 መፈሳጊ ቶኛ ያሻ ተታዘበኝ መልኮል ተናቀኝ። ከምን እንደመጣው ማውቀው ነኝ። ምን ይሉኛል ብዬ ለክብሬ ሳሳሳ እንደለመደብኝ ወደ ላይ ልነሳ። ይለይልኝ ስንት ጀግና አይተናል እዚች ምድር ላይ እዚች ዓለም ላይ ስማቸው ሲወራ በየአደባባይ በየአደባባይ የገደለ ብቻ ለምን ይወደሳል ለምን ይሞገሳል? ሞትን ያሸነፈው ኢየሱስ ይበልጣል። አምብሳ አምብሳ አምበሳ ያ የሞት መልአክ ከቤት እንዳይገባ ከቤት እንዳይገባ ደሙ ምልክቴ ሆኖልኝ ተቀፋ ሆኖልኝ ተቀፋ። ይዞረኛል እንጂ ዳግም አያገኘኝ ፈጽሞ አያገኘኝ። ደሙ ምልክቴ ከለላ ሆነልኝ ከል በጭብጨባ አምበሳ ከሞታን አምበሳ ድብልቅልቅ ያለ ጩኸት ይሰማል። እስኪ አሁንም ለዚህ ጌታ እልልታ፣ ጭብጨባ፣ ጩኸት፣ ፉጨት ያለንን ሁሉ እንሰጣለን። ሃሌሉያ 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 ዋሴፓካታታራፓሻላዳናማጋቡራ ሃሌሉያ ሃሌሉያ ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሆን። ክብር ለኢየሱስ ይሆን። ከሰዓት በኋላ እንዴት ናችሁ ቅዱሳን? ክብር ለኢየሱስ ይሆን። የስካር መንፈስ ስለመጣ እንደ ኖርማል ሰው ቁጭ ብለን የምንሰማበት ሰዓት ስላልሆነ ሃሌሉያ። አንድ ጊዜ ሳምሶን መጽሐፍ ቅዱስ ሲናገር መንፈስ መጣበት ይልና መንፈስ ከመጣበት በኋላ ከዚህ በፊት በማያቀው በተጣለ ምንም ዋጋ በሌለው ያያ መንጋጋ ሺው የተጋደመው ሺ ጠላቶቹን የገደለው ባያው መንጋጋ ሳይሆን በመጣበት መንፈስ ነው። አሜን። የውላቹ እጃችን ላይ ያለው ነገር እግዚአብሔር የሰጠን ነገር ትርጉም ያለው ሥራ የሚሰራው በእኛ ላይ የጌታ መንፈስ ሲመጣ ነው። ሃሌሉያ። ከዚህ መንፈስ የተነሳ ከፊታችን የሚቆም ምንም ነገር የለም።
ክብር ለኢየሱስ ይሁን። እንጸልያለን አገቶቻችንን ዝቅ አርገን እንጸልያለን።